Are you enjoying today? A wonderful day. It is beautiful, isn't it? It is another glorious day in paradise. Huh? I know. Yeah. Thank you. Enjoy it. The Lord is great. Indeed. Yes. Blessed be her name. Amen. You have a lovely day. And you too. Thanks so much. You're welcome. ደህና አደራችሁ እንደምን ናችሁ? ዛሬ ወክ እያደረኩኝ ነው እንትን ስታርባክስ ልሄድ። ዛሬ ስታርባክስ አማረኝና ስታርባክስ ምን እንደሆንኩ ታውቃላችሁ? እንትን ሄድኩኝ። ምንድነው ዩቲዩብ ሄድኩላችሁና ወፍ የለም። አንድ ደቂቃ ቆይቼ አዲስ አበባ የለም። ኧረ የራሳችሁ ጉዳይ ነው። ፌስቡክ ይሻለኛል ብዬ ፌስቡክ መጣውላችኋለሁ እና ሰውየው እያየኝ ጭንቅላቱን ነቅንቆ ብቻዋን ታወራለች። እቺ እንደው ምን ሆና ነው ብሎ ነው መሰለኝ። እና ምን ልላችሁ መሰላችሁ? ወዬ ትንሱዬ ጤና አዳም ልላክልህ እንዴ? ምን ልላችሁ መሰላችሁ? የሆነች ምትከነክነኝ ነገር አለች። እቺ ሴጣን አሳሳተኝ የምንላት ነገር ምን እናረ ሰውን በድልና አይ ሴጣን አሳስቶኝ ነው እንላለን። ጭቅጭቅ ቤታችን ውስጥ አይ ሴጣን አሳስቶኝ ነው እንዴ! ኧረ ተግበሉ። ታዲያስ ማርያምን ቆይ ያለሁበትን ቦታ ላሳያችሁ። እንዴ እንደሚዞረው ካሜራው ይዞራል? አዎ ይዞራል። ቆይ ላሳያችሁ። አያችሁት? አምር የጧት ፀሐይ እና ይኸውላችሁ ሴጣን አሳሳተኝ እያልን እንደሆነ ምን ኖረው ህይወታችን አይሻሻልም። ማርያምን አለ ሴጣን ውስጣችን አለ፣ ግን የመድኃኒዓለም መንፈስም አለ ውስጣችን። ይኖርምን ሰውየው ምን አሉ መሰላችሁ? አያትየው ማለት ነው ከልጃቸው ጋር ያወራሉ። ከዛ ቁጭ ብለው ያወሩ ይመክሩታል ልጃቸውንና ሁለት እንስሳዎች አሉ። የሁሉም ሰው ውስጥ ላይ ሁለት እንስሳዎች አሉ እና አንደኛው ጥሩ ያልሆነ ይላቸዋል ይሉታል ልጃቸውን። ከዛ እና ሁልጊዜ ይጣላሉ አሉ። ከዛ ልጃቸው ዋግቶ እና አያቴ ማን ያሸንፋል አላቸው። የመገብከው ምግብ የሰጠኸው አሉ ይባላል። እና አሁን መጥቶ ሙልጭ አድርጎ ሰድቦኝ ሴጣን አሳስቶኝ ነው የሚለኝ። እኔ አልሰማውም። ማርያምን ቆይ ኮሜንታችሁ አይታየኝም፣ ፀሐዩ እያንጸባረቀብኝ ነው። እና እቺ ነገር ሁሌ እንትን ትለኛለች። እንዴት ነው እንዴ? አሁን ጥሩ ነገር ማድረግ የምንፈልግ ከሆነ ጥሩ ነገር እናደርጋለን። ሴጣን አሳሳተኝ ብለን ሁሌ በሴጣን የምናሳብብ ከሆነ እንትን ደግሞ የለመደብን ነገር አለ። ጎፍታትያ አካሞልተኒ ቢልቢል እንጅሩ ማሎ ጎፍታትያ ማሎ አኒ ሲያሬ ባዬ እና አሁን ሴጣን አሳሳተን ኑሯችን አይሻሻልም እያልኳችሁ ነው። አሳሳተኝ ሴጣን እያለን እየሄድን እቺን ለማለት ፈልጌ ነው። ምን ይመስላችኋል? ከዛ በኋላ ደግሞ እንትን ምን ለመደብን በሰው ማሳበብ። እንትና እኮ አሳስቶኝ ነው እንትና ነግራኛ ሳማንስ ማለት ወደ ራሳችን አንመለስም። ወደ ራሳችን እንትን አንልም። የጧት ፀሐይ እንዴት ደስ ትላለች መሰላችሁ? ማርያምን ሰንስክሪን የለ ምን የለ። ጌታዬ ተመስገን አምላኬ። ወይ እዩዋት እስቲ ፀሐይዋን እዩዋት። የታለች? ትታያችኋለች?
ድምጽሽ ያስቀኛል። መድኃኒዓለም ነው የፈጠረው እንግዲህ ድምጼ ተመድኃኒዓለም ነው ይኸውልህ። ይቀየርልኝ ልበል እንዴ ወይስ የሚያስለቅስ ድምጽ ይምጣልህ? በቃ ፀሐይዋን አያችኋት? ወይንየዋ እንዴት ነሽ? እናላችሁ አው እቺ ጎጂ ባህል አለችብን። እቺ ሴጣን አሳሳተኝ የምንላት ነገር ምን ፈልገውን እናርግና የፈለግነውን አርገና ሴጣን አሳሳተኝ እንትና እኮ አሳስቶኝ ነው ማን ስማው አለ። በቃ በሰውነቴ ሰው ስለሆንኩኝ ተሳሳትኩኝ ማለት ያባት ነው። ከዛ በኋላ እንደዛ ካለን ስህተታችንን ለማረም you know we can እንግሊዘኛ አትቀላቂ። ለምን አልቀላቀልም? መቀላቀል ቋንቋ እኮ መግባቢያ ነው። እና እኔ አሁን በሰይጣን ማሳበብ ስተው እኮ ነው ኑሮዬ የተመለሰው እንጂ በሰይጣን እያሳበብኩ ለምንድን ነው እንደዚህ ማታርግ? ሰይጣን አሳስቶኝ ለምንድን ነው እንደዚህ የሆነው? ለምን ትዳራችሁ ፈረሰ ሲባሉ ራሱ ሰይጣን አሳስቶት ሌላ ሴት ጋር ሄዶ ምናምን ይላሉ። አይደለም ራሱ ሄዶ ወስልቶ ሰልፍ ኮንፊደንስ የለም። ስለዚህ ሄዶ ወሰለተ። እሷም ጭቅጭቋ በዛ እና ጭቅጭቃችሁ ምናምን የምትቀንሱት ሲገባችሁ ሰይጣን አሳሳተኝ ብሎ ነገር የለም። ጧጧ ተነሱና ጸልዩ። የምትበግቡትን አውቁ። ያው ተረቱ እንደነገርኳችሁ ነው። እና ይሄን ይመስላል ቅዳሜ ማርያምን። እኔ በቃ ሀቃቋን ነው በነግራችሁ። ሀገሪቷም እኮ ትሻሻላለች። ሰይጣን ማሳሳቱን ቢያቆምልን ሀገራችንም ትሻሻላለች። አይኒ ጤና አዳም ጤና አዳሙን እኮ አረኩላችሁ አማዞን ሱቄ ላይ አማዞን I'm an American Amazon አማዞን ሱቄ ላይ አለለ። ዛሬ እኮ ቡና አልጠጣሁም እስካሁን። ማርያምን ጠዋት ተነሳሁኝ። ስንት ሰዓት ተነሳሁ መሰላችሁ? ዛሬ ከጠዋቱ 4:30 ስንት ሰዓት ማለት ነው እናንተዬ በኢትዮጵያ? ቆይ 4 is 10 አይደል? 10 ሰዓት ማለት ነው። ከጠዋቱ 10 ሰዓት ተኩል አካባቢ ተነሳው። ከመድኃኒዓለም ጋር ትንሽ አወራው፣ ብዙ አወራው። ተመስገን አልኩኝ። ከዛ በኋላ ከሳምርዬ ጋር አወራው። ምን ችግር አለብሽ ሰይጣን አሳሳተኝ እንዳትይ ችግርሽን ወቂው ብዬ መከርኳት። እንደምትሆኙኝ ሳምርዬ ብዬ መከርኳት ትንሽ። ከዛ እንደዛ ነው እላችኋለሁ። አግብተሻል ግን አሁን የኔ ማግባትና አለማግባት አሁን ከማወራ ጋር ምን ያገናኘዋል? ምንድን ነው የሚያገናኘው? ምን ያገናኘዋል? እኔ እኮ ግራ የሚገባኝ ግማሽ ሰው የሆናችሁ ይመስላችኋል እንዴ ሳታገቡ ስትቀሩ? ሙሉ ሰው እኮ ናችሁ። ማርያምን ሙሉ ታው። ይሄንን ጋብቻ እንደ ጣዖት አታዩት። ታው ወይለየ ጉድ መጥቶ አለ። የብሬን እኮ ነው። ሙሉ ሰው ናችሁ። ወንድ ባይኖርም ሴት ባይኖርም አጠገባችሁ ሙሉ ሰው። እስቲ የጳውሎስን እንትን አንብቡ። የጳውሎስን እንደኔ ብትሆኑ መርጥ ነበር ብሏችኋል ጳውሎስ። ሲንግል ግን ደግሞ ስሜታችሁን መቆጣጠር ካቃታችሁ አግቡ ነው የሚለው እኮ። የጳውሎስ ምክር ያው ነው።
እኔ ባዮሎጂን እወደዋለሁ። ሰይጣን እንዳያሳስታችሁ ስሜታችሁን መቆጣጠር። ስሜታቸውን ብዙ ጊዜ ወንዶች ናቸው እንግዲህ የሚባለው፣ ግን አይ ሴቶችም እኮ ተደብቀው ይሄ ወንዶችዬ እንዳታምኑ ማርያምን። በአንዱ እንትን እንደው ወንዶች እንደዚህ ሆርሞናቸው በዚህ ወጥቶ ቴስቶስትሮን ምናምን እየተባላችሁ ነው እንጂ አይ Wait, which one? Oh, I'm talking to people online. I know, how clever. Oh, thank you. Something new to me. Oh, really? You want to say hi? Sure. Okay. Come say hi. Hi, this girl's awfully cute. There are like 200, 300 people watching. Oh, really? Yeah. Well, I'm 90 years old, but I can't believe this. She's 90. Woo! I want to get where you are. What? What's the secret? You look healthy and so strong. Yes. What's the secret? What's the secret? I have to tell you, I eat vegetables. Say she eat vegetables. I keep telling you guys. And I don't eat junk food. She doesn't eat junk food. She's No. 90. If it comes in a can, if Uh-huh. it comes in a bag, Uh-huh. I don't buy it. Me either. You're my kind of girl. I Yeah. think we're best friends. Oh, absolutely. Nice to meet you. I love you. Bye. Have a nice day. እሺ እንዲህ እያልኩ እኮ ነው መንገድ ለመንገድ የምሄደው። ሰዎቹ ደግሞ እንዲህ እያወራሁ በቃ ያወሩኛል። አላውቃትም እኮ አሁን ገና እኮ ነው ያገኘኋት ማርያምን። አሁን ገና ማግኘቴ ነው። ስታርባክስ ልገባ ነው። ቆዩኝማ። ይሄ መከረኛ ማስታፍነን ጉድ እኮ ነው። Hi, I already ordered. Is that Ann? Hey Ann, how's it going? Good. It's Sam. Is Jared here? Garrett made it for you. He did? Garrett? Yeah. He made it for you. He did? Okay. Is he here? He's in the back, yeah. Can you get him for me? If he's not busy. Block. 6 feet. አስተሳሰባችሁ huh? Okay. Just ask him if he tried the coffee. That's all. I brought him a fresh coffee last time and I was wondering if he did. All right. Thank you, Annie. Bye. See you later. Yeah, Starbucks. እና እንዲህ ነው እላችኋለሁ። ታሪኬ ባጭሩ ቡና ይዤለት መጥቼ ነበረ። የስታርባክስ ባሪስታውን ቡና ጥሬ ቡና ይዤለት መጥቼ ቆልተኸዋል ወይ ብዬ ልጠይቀው ነበረ። ቆልቶት እንደሆነ በጣም ኤክሳይትድ ነበረ። ባሏ አሁን ደግሞ ግሮሰሪ ሻፕ ሊሄድ ነው። እንቁላል ምናምን ልገዛ ነው። ደህና ዋሉ። ነጋቲቭ ላደሐንኩኑ አትሳደቡ። ጭንቅላታችሁ ነው የሚታየው ስትሳደቡ። ከፈረንጅ ጋር ሴክስ ለምደሽ በዚህ ወጥቶ በዚህ ወርዶ ምናምን ጭቃ ማርያምን። በቆልቲ እንዳላቸው ጠይቂ። እሺ ቸርነትዬ፣ እሺ ማርያምን። ጭቃ የሆነ ጭንቅላት አስተሳሰብ ዜሮ። ፈረንጅ ሆነ አበሻ ሆነ ሰው ነው። ሰው ነው።
ቴንክ ዩ ኤልዛቤትዬ። እንዲህ ነው። ውይ ደከመኝ ማርያምን። ለፈለፍኩ ቻው። ደህና ሁኑ። ነጋቲ ብላ መልካም ቅዳሜ። ዙጥ አትበሉ፣ አትሳደቡ። ቀና አስቡ። እሺ ቸርነትዬ። በቆልት ይኖራቸዋል በቆልት። ጠይቅልሃለሁ። ደህና ሁኑ። ነጋቲ ብላ